መዝሙረ ዳዊት ምዕራፍ 2 ላይ ሄዳችሁ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። ቁጥር 7 ላይ ትእዛዙንም እናገራለሁ እግዚአብሔር አለኝ አንተ ልጄ ነህ እኔም ዛሬ ወለድሁ። ተመልከቱ በኩርን እግዚአብሔር ሲናገር አንተ ምኔ ነህ ነው ያለው? ልጄ ነህ። ታስተውሳላችሁ በመጥምቁ ዮሐንስ ጊዜ በውሃ የተጠመቀ ጊዜ ሰማያት ተከፍተው እግዚአብሔር ከሰማይ ድምጽ አመጣ አይልም? የምወደው ልጄ ይህ ነው አይደል ያለው? ስለዚህ እግዚአብሔር በኩርን ሲያስገባው መላእክቶች ሁሉ ለርሱ ሲሰግዱ እግዚአብሔር ሲመስክርለት ምስክርነቱን እንዴት እንዳጸናው ስታነቡ እንደዚህ ይላል፣ እነሆ አንተን እኔ ወለድኩ ዛሬ ወለድኩ ካለ በኋላ ምን ይላል? ለምነኝ ጠይቀኝ አህዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጣለሁ በብረት በትር ተጠብቃቸዋል እንደ ሸክላ ሰሪ ቃም። አሁን እንድትሰሙ ፈልጋለሁ ለእግዚአብሔር ሲጠይቀው ለምነኝ አለውና ምንን? አህዛብን ለርስትህ የምድርን ዳርቻ ለግዛት። አሁን ተመልከቱ በኩሩ ሲገባ ስንት ነገር ተሰጠው። ተመልከቱ አህዛብን ሁሉ እኮ አይደለም ይለው ትውልድን በአጠቃላይ እሰጣለሁ እሱ ብቻ አይደለም አለው። አሁን እኔ የምፈልገው እሱ ነው። ሰው ብቻ አይደለም የምሰጥህ ምንም እሰጣለሁ ምድርንም እሰጣለሁ። ምድርም የማን ናት ማለት ነው? የማን ናት? የኢየሱስ ናት። የሰይጣን አይደለችም። ኢየሱስ ክርስቶስ ይወላችሁ በፈጣሪነት ባለቤቷ ነበረ። ከፈጣሪነት ግን አልፎ ዋጋ በመክፈል የርሱን ባለቤትነት አጽንቶታል። ስለዚህ መሬት የማን ናት? አሁን እስቲ አስተሳሰባችሁን አስተካክሉና መሬት የሰይጣን አይደለችም። አሁን መሬት የማን ናት? ይወላችሁ ኢየሱስ ከመምጣቱ በፊት መሬት የማሆና ነበር በማ በኩል። አሁን ግን ኢየሱስ መጣና የዲያብሎስን ስራ ፈረሰ። ስለዚህ መሬት የማን ናት? በክርስቶስ በኩል የእግዚአብሔር ናት። አሜን። ስለዚህ ወደ ኦሪጅናል ባለቤቷ መሬት እየተመለሰች ነው። ክብር ለእግዚአብሔር ይሁን። ከትንሽ ጊዜ በኋላ ደግሞ ባለቤቷ በአካል ይመጣል መሬቱን ሊወስድ። ክብር ለእግዚአብሔር ይሁን። ከምድር ዳር እስከ ምድር ዳር ድረስ የርሱ እንደሆነች ሊመስክር በአካል ይመጣና ምድርን ሙሉ ለሙሉ የርሱ ያደርጋታል። አሁን በእኛ በኩል ሆኖ መሬትን የርሱ እንደሆነች እንድናውጅ እያደረገን ነው። ክብር ለእግዚአብሔር ይሁን። አህዛብስ የሰው ልጆችስ ስጋ ለባሾችስ የዲያብሎስ ናቸው? የማን ናቸው? ለምነኝ አህዛብን ለምንህ ሪል ስቴትህ ይሆናሉ። እነሱም እኮ ኦን ታረጋቸዋል። ምድርስ ለግዛትህ። ካን ዩ ኢማጂን የትኛውን ፕላኔት የኢየሱስ ነው? የኔና የእናንተ አምላክ እኮ በሰማይም በምድርም ከምድርም በታች ያለ አለቅነት ሁሉ የተሰጠው ድቅድቅ ጨለማ በነበረበትና ምንም ብርሃን ባልነበረበት ዘመን እንኳን ያን ጊዜ ፍጥረት ሁሉ በጨለማ ውስጥ በነበረበት ዘመን በዛብሎንና በንፍታሌም የነበሩ በጨለማ የተቀመጠ ሕዝብ ብርሃን አየ። በሞት ጥላ ስር የሄደ የነበረ ሕዝብ ብርሃን ወጣለት። ታውቃላችሁ ድቅድቅ ጨለማ የነበረው ኢየሱስ ከመምጣቱ በፊት ነበር። ኢየሱስ ከመጣ በኋላ ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም። ከዛ ጊዜ ጀምሮ ሰይጣን አንድ የሚያውቀው ነገር አለ። ከቆየሁም የምቆየው በውሸት በተንኮል ስብከት እንጂ በቋሚነት መቆየት አይችልም። ምክንያቱም ብርሃኑ መጥቷል። ሄሎ። እና ወደ አንድ ሰፈር ስገባ ይገርመሃል፣ የከተማው መንፈስ ከጂው አሰራሩ ምን ኤክስፐርት ትሆናለህ። እስቲ በኢየሱስ ኤክስፐርቱን እኔ ወደ ከተማ ስገባ ከኔ ጋር አብሮ የሚገባ የነገስታት ንጉስ የጌቶች ጌታ የሚባል የለም እንዴ? በብረት በትር ተቀጠቀጣለህ የተባለ አህዛብን ለርስቱ የምድርን ዳርቻ ለግዛቱ የተቀበለ። ስለዚህ እኔ ሲገባኝ ከሰይጣን በፊት ኢየሱስ ደርሷል። አሜን። ሳውዲ አረቢያ ውስጥ በጣም ይገርማል። ዋናው መንፈስ ያለው እዛ ጋር ነው፣ መካ ጋር አይደለም። ዋናው መንፈስ ያለው ከክርስቶስ የእግር ስር። እስቲ ኢየሱስ በምድር ላይ እንደሚገባ ይገለጥና የሚቆም አለቃ ካለ የሚቆም መንፈስ ካለ እውነቴን ነው የምላችሁ ቸርች ማጉላት ያለባት ዋናውን ኢየሱስን ነው። እሱን እስቲ እናውግላው። እግዚአብሔር ተነስ ምን ይበሉ? እግዚአብሔር ተነስ ጠላቶችህ። አሁን ቸርች ያቃታት እግዚአብሔር ማስነሳት ነው። እግዚአብሔር ሲነሳ ጠላቶቹ ተበተኑ ብሏቸው አይደለም ይበተናሉ። አያችሁ እንዴት እናስነሳው ሲባል ማንነቱን በማወጅ ክብሩን በማውራት ትልቅነቱን በማግነን ታላቅ ነህ እያልን በማውራት እናንተ እሱን ትልቅ እንደሆነ ማወጅ ስትጀምሩ የትልቅነቱ ግርማ አውቶማቲካሊ ከተማ ይቀየራል። ክብር ለኢየሱስ ይሁን።
እና ታዲያ እንዴት ነው ጥልም ብላ የነበረው ወንጌል ያልገባባት አፍሪካ ሰው ከሰው ይበላላባት የነበረው አፍሪካ አንድ ሚሽነሪ ገብቶ ወንጌል ሰብኮ እንዴት አሸነፋት? ምክንያቱም በእኛ ያለው በአለም ካለው ይበልጣል። አጉል ሰይጣን ተኮር ክርስቲናን በኢየሱስ ክርስቶስም ቆረጠ ነው። ለምን እንደዚህ እንደምላችሁ ተቀለ መሬት የማናት? ምክንያት አለኝ። ባለቤቷ በቅርብ ይመጣል። እውነት ይመጣል። ባለቤቷ በቅርብ ይመጣል። ባለቤቷ ይመጣና ዋጋ የከፈልኩባትን ምድር ስጦኝ ይላል። ክብር ለኢየሱስ ይሁን። አይ ቴል ዩ ባለቤቷ ደግሞ ሲመጣ አህዛብም ለርስቱ ስለተሰጠው እነግራቸዋለሁ በምድር ላይ የኢየሱስ የሆኑት በቁጥር ይበልጣሉ። ከ7.4 ቢሊዮን ህዝብ መካከል ኢየሱስ የሚኖረው ሼር አብላጫው ነው። ለምን ሲባል እነዚህ ሁሉ ሰዎች እንዲጠፉ አይደለም ኢየሱስ የሞተው፣ እነዚህ ሁሉ እንዲድኑ ነው። አይ ቴል ዩ ከዚህ ዘመን በኋላ የሚገርም ሪቫይቫል ምድርን ይመታታል። ማለት በፍጥረት ላይ የእግዚአብሔር እውቀት መምጣት ይጀምራል። አምናለሁ፣ እርግጠኛ ሆኜ ነው የምነግራችሁ። አዳም ለሞት ከፈለፈላቸው ይልቅ ኢየሱስ ለህይወት የሚወልዳቸው ይበዛሉ። ይሄ ደግሞ የግድ ነው። የዛሬ 10 ዓመት ስታስቲክስ ሰርተው አልጀዚራዎች እንደዚህ አሉ። በየቀኑ ከእስልምና ወደ ክርስቶስ የሚፈልሱ ሰዎች ስታስቲክስ በአፍሪካ ብቻ ማለት ነው በቀን ከ36,000 ሰው በላይ ወደ ጌታ ይመጣል። ምን ይያልኳችሁ እንደሆነ ታውቃላችሁ? በደንብ ስሙኝ። ቆይ አንዴ እነግራችኋለሁ። መስራት የጀመሩ ቸርቾች ያሉበት ምድር ላይ ሁሉ ሰዎች እየዳኑ ነው። አሁን የኛም ተራ ይደርሳል። ያገላበጥን ምእመን መሰብሰብ እናቆምና ወዳል ዳኑት እንሄዳለን። ወደ መከሩ የሚሄዱ ልጆች ይነሳሉ። ምንድነው እርግጠኛ የሚያረጋችሁ? ለምነኝ አህዛብን ለርስትህ የምድርን ዳርቻ ለግዛት እሰጣለሁ። ምሪት እስኪመጣ አንጠብቅም። የትኛውን ቦታ ምሪት ተሰጥቶታል። የትኛውን ቦታ ወንጌል ለመስራት ጌታ ይላከኝ አንልም። የትኛውን ቦታ ለኢየሱስ ተሰጥቶታል። ሄሎ ለምን ሲባል በኩር ነው። ስንት ጥፍ? 2 ጥፍ። ስለዚህ አሁን ተመልከቱ፣ በምድር ላይ ያለ የትኛውም ነገር በአብላጫው እንዲሰጥ እግዚአብሔር የፈቀደው ለልጆቹ ነው። አሜን። ይሄ ግዴታ ነው። አሁን ተመልከቱ፣ በኩር ለምን ተገለጠ የሚለውን ዮሐንስ ሲናገር እንደዚህ አለ። ኃጢአትን የሚያደርግ አይደለ? ኃጢአትን የሚያደርግ ከማን ነው አለ። ዮሐንስ መልእክት ምዕራፍ 3 ላይ አንደኛ ዮሐንስ ከማን ነው? ከዲያብሎስ ነው አይደል የሚለው። ከዛ ዲያብሎስ ከመጀመሪያ ምን ያደርጋል አለ? ኃጢአትን ያደርጋል። የእግዚአብሔር ልጅ ግን የዲያብሎስን ስራ ያፈርስ ዘንድ ምን አለ ይላል? ተገለጠ። አሁን ተመልከቱ፣ የእግዚአብሔር ልጅ በኩሩ ሲገባ ፕሮግራም ይዞ የመጣው የማንን ስራ ሊያፈርስ ነው? አሁን ጥያቄው እዚህ ጋር ነው። በደንብ እንድትሰሙኝ እፈልጋለሁ። እርሱ ገብቷል ብላችሁ ታምናላችሁ? በኩር ገብቷል? በኩር ከገባ ምን ፈርሷል? የዲያብሎስ ስራ ፈርሷል። ክብር ለእግዚአብሔር ይሁን። እስቲ የዲያብሎስ ስራ ፈርሷል በሉ። ምን ማለት ነው? የቱ ስራው ነው የፈረሰው ሲባል፣ አሁን በደንብ ስሙኝ፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ በኩር ምን አለ? ተገለጠ። ምንድነው? ከተገለጠ ምን ሆኗል ማለት ነው? ስራው ፈርሷል። ስለዚህ የፈረሰው ስራው ምንድነው ሲባል፣ የፈረሰው ስራ ከመጀመሪያ ዲያብሎስ ያደረገው ነው። ከመጀመሪያ ዲያብሎስ ያደረገው ምንድነው ሲባል፣ ከመጀመሪያ ያደረገው አዳምን ማሳት ነው። በምን? በኃጢአት። ስለዚህ ኢየሱስ ገብቶ ያፈረሰው የቱን ነው? መጀመሪያ ከአዳም ጋር የተገናኘበትን ክፋቱን ነው ያፈረሰው። አሜን። ስለዚህ አሁን ይወላችሁ፣ በመንፈስ ዓለም ለገባው ሰው እግዚአብሔር ወቁልኝ እያለ ያለው እኔና እናንተ የምናፈርሰው ነገር አይደለም ያለው፣ የፈረሰውን ነገር ነው ለማረጋገጥ የምንሰራው። ሄሎ። ስለዚህ ከየት ልነሳ ሲባል በኢየሱስ ስም አፈረስኩ እያልኩ አይደለም የምነሳው። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገልጧል። ያ ደግሞ የእግዚአብሔር ልጅ እኔ ውስጥ አለ። ስለዚህ እኔ ውስጥ ያለው የእግዚአብሔር ልጅ ማፍረስ የጀመረውን ነገር እኔም እያፈረስኩ ቀጥላለሁ እንጂ እንደ አዲስ ተች እንዲተወጣጥሬ ምናምን የምሰራው ስራ የለም። እሱ ምን ብሎታል? አፍርሶታል። እኔ ግን እሺ፣ ምንድነው የሚጠበቅብኝ? ያፈረሰውን ጌታ እኔ ውስጥ አስገብቼዋለሁና፣ ስለዚህ ከዚህም በኋላ የዲያብሎስን ስራ ምን እላለሁ? አሁን ግን የማፈርሰው የት ነው ጥያቄ? እሺ፣ እቺ መልሱልኝ። የት ነው የማፈርሰው? እኔ ጋር ፈርሷል። ሄሎ። ስለዚህ እኔ አፍራሽ እንጂ አግኝታችሁኛል። እኔ ጋር ኦልሬዲ ምን ብሏል? ፈርሷል። አሁን ይሄንን ስላችሁ በጣም ልብ እንድትሉ እፈልጋለሁ። በምድር ላይ የፈረሰው የማስራ ነው።
ያ ደግሞ ስራው የቱ ነው? አዳምን ለመጀመሪያ ጊዜ ጣለበት ምኑ? ኃጢአቱ ነው። አዳም የወደቀበት ኃጢአት ምንድነው ሲባል እኔ እንደ እግዚአብሔር እሆናለሁ ብሎ እግዚአብሔርን ከላዩ ላይ ምን ማድረጉ ነው? መጣሉ ነው። ስለዚህ እኔ ደግሞ እዚህ ጋር ጌታን ስቀበል እኔ እንደ እግዚአብሔር እሆናለሁ አይደለም ያልኩት፣ አንተ በእኔ ላይ ጌታ ነህ አልኩት። ስለዚህ የአዳም ኃጢአት እኔ ላይ አሁን የለም። ለምን አዳም አንተ በላይ አትሆንም ብሎ ሲያምጽ፣ እኔ ደግሞ በአፍህ ኢየሱስ ክርስቶስ ጌታ እንደሆነ ምን ብትል ብትመሰክር ሲባል መሰከርኩኝ፣ ኢየሱስ ምኔ ነው። ስለዚህ ጌታ ሳደርገው የማንን ስራ ፈረስኩኝ? የዲያብሎስን ስራ። ስለዚህ የዲያብሎስ ስራ ጮሆ ሲወጣ ሳይሆን የፈረሰው እኔ ከአዳም ክልል በዳግም ልደት እግዚአብሔር መንግስት ስገባ ስራው ፈርሷል። ስለዚህ ዮሐንስ ሲቀጥል እንደዚህ አለ፣ ከእግዚአብሔር የተወለደ ዓለምን ምን ይላል? ያሸንፋል አይደል የሚለው። ስለዚህ ከእግዚአብሔር መወለድ ነው ማለት ነው የዲያብሎስን ስራ ማፍረሻው። እስቲ የተወለደ ስለዚህ አፍርሻል እስቲ በሉ። አሁንም እያፈረሳችሁ ነው የምትኖሩት። ለምን ሲባል ዳግም ልደት። እኔ በነገራችን ላይ ስሙ፣ ለምንድን ነው አጋንንቶች ዳግም የተወለደ ሰው የሚፈሩት? አሁን እኔና እናንተ በኢየሱስ ስም ብለን ለማዘዝ ምን ድፍረት ሰጠን? ኪሎ ጨምረን ምን አቤት ይውላችሁ። በኢየሱስ ክርስቶስ ስም ብላችሁ እኮ መንፈስ ዓለምን ማዘዝ የምትችሉበት ስልጣን የመጣው እኮ ካፋችሁ አይደለም፣ ከውልደታችሁ ነው። ስለተወለዳችሁ የዲያብሎስ ስራ ምን ብሏል እናንተ ጋር ፈርሷል። ስለዚህ ኦቶሪቲው አላችሁ። አሁን እኛ ተልኳችን ምንድን ነው መሆን ያለበት? የሌሎቹን ማፍረስ ነው። አሜን። ለዚህ ነው እኮ ጳውሎስ ሲናገር እንደዚህ ያለ፣ ውጊያችን ከስጋ ጋር አይደለም ከማ ጋር ነው አለ። በመንፈስ ዓለም ላይ ካሉ በሰማያት ካሉ አለቆችና ስልጣናት ከክፋት መንፈሳውያን ሰራዊት ጋር። እነዛ አለቆች ስልጣናት፣ የክፋት መንፈሳውያን ሰራዊት፣ የዚህ የጨለማ ዓለም ገዢ የት ነው ያሉት? ቸርች ውስጥ አይደለም። ቦርናጌን ያደረጉት ጋር የለም። ዳግም የተወለደ ሰው ጋር አለቅነትም የለውም። የዚህም የጨለማ ዓለም ገዢ እኛ ላይ ገዢ አይደለም፣ በእኛ ላይ አይሰለጥንም። የሚሰለጥነው የት ነው? እዛው ክልሉ ላይ ነው። ስለዚህ ጳውሎስ እንደዚህ ያለ፣ ውጊያችን ከክልላችን ውጪ እዛኛው ክልል ላይ ነው። ከአፋችሁ የምታወጡት ነገር ሁሉ እሳት እንደሆነ ታውቃላችሁ። ለዚህ እኮ ነው የወላችሁ፣ ከእናንተ አፍ በኋላ ከንግግራችሁ የእምነት ቃል በኋላ እኮ በመንፈስ ዓለም ላይ እኮ ሽብር ይነሳል። እንዴት ሆኖ ኪሎ አልጨመራችሁ? ምን አልጨመራችሁ? ምክንያቱም ከእግዚአብሔር የተወለደ ከመንፈስ የተወለደ መንፈሳዊ ማንነቱ ሕያው የሆነ የሚያወጣው ነገር ሁሉ መንፈሳዊ ነው፣ አቅም አለው። አሜን። የትኛው ክልል? የበኩሩ ክልል። ስልጣናችንን ግን መጠቀም አለብን። ክብር ለኢየሱስ ይሁን። ከበኩር ተወልጃለሁ፣ የበኩር የሆነ ሁሉ ይመለከተኛል። አሜን። አሁን አንድ ነገር ሰጥቻችሁ ልጨርስ ዛሬ፣ ምክንያቱም መንፈሴ ውስጥ ያለ አንድ ነገር አለ ልስጣችሁ። በኩሩ የዲያብሎስን ስራ ያፈርስ ዘንድ ምን አለ? ተገለጠ። የመጣው አህዛብን በደሙ ዋጅቶ የማ ሊያደርግ? የክርስቶስ የራሱ የእግዚአብሔር ሊያደርግ፣ እንደገና ምድርንስ የእግዚአብሔር ሊያደርግ ነው የመጣው። ክብር ለእግዚአብሔር ይሁን። ከትንሽ ጊዜ በኋላ ኢየሱስ ይመጣል ብለን እናምናለን። ብዙ ነገር ካልኩሌት ሳደርግ ከመጽሐፍ ቅዱስ ከምን ሳደርግ በቅርብ እንደሚመጣ ገብቶኛል። ስለገባኝ አሁን ሁል ጊዜ በየምሄድበት ቦታ እናገራለሁ፣ ኢየሱስ ይመጣል። የሚመጣው ግን መሬት የኔ ናት፣ በዋጋ ገዝቻታለሁ። ከዚህ በኋላ ሰይጣን በምድር ላይ እንደፈለክ መሆን አትችልም ብሎ ለአንድ ሺህ ዓመት ሊያስረውን የሚመጣው ይመጣና በምድር ላይ ገዢ ይሆናል። ይመጣና ያን ጊዜ መሬቱን የእሱ የሆነችውን በዋጋ የገዛትን ምድር እንደገና ሕያው አድርጎ ይሰራታል። አዳም ወደ እርግማን ያስገባትን መሬት እሱ ወደ በረከት ያስገባታል። ጥልንና የጦርን ነገር ያስቀራል። እንደውም የጦር መሳሪያን ማረሻ አድርገው ይቀጠቅጣሉ። ሕፃን በእባብ ጉድጓድ ይጫወታል። ይመጣል። ኢየሱስ ሲመጣ ድንቅ ዘመን አለ። የሚመጣው ምኑን ሊወስድ ነው? መሬቱን። ክብር ለኢየሱስ ይሁን። መሬቱን ይወስዳል። ከዛ በኋላ ፕላኔት እርዝ የኢየሱስ ትሆናለች። እኔና እናንተ የኢየሱስ ሙሽሮች ሆነን በፕላኔት እርዝ ላይ ከባላችን ጋር እየሰማችሁን እንገዛለን። ይሄ መጽሐፍ ቅዱሳዊ እንደሆነ ላሳያችሁ። አሁን አንድ ጊዜ የምትሄዱልኝ የመጨረሻ ትምህርቴ እዚህ ጋር ነው። ዮሐንስ ራእይ ምዕራፍ 5 ሁላችሁም ዮሐንስ ራእይ ምዕራፍ 5 ሂዱና ከቁጥር 9 ጀምሮ ያለውን ቃል አንድ ጊዜ እናንብብ መጽሐፉን። እሺ እሺ ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ
ሰዎችን ዋሽተ ለአምላካችን መንግስትና ካህናት አደረክ ከዛስ ይነክሳሉ። አሁን በደም እንድትሰሙ ፈልጋለሁ። እንደዚህ ነው የሚለው ስለ መጽሐፉ አሁን አንማርምና መጽሐፉን ተውት። መጽሐፉን ምን ትለው ዘንድ ትወስተው ዘንድ አይደለ? በእግዚአብሔር እጅ የነበረው ነው። ከዛስ ማህተሙን ትፈታ ዘንድ ምን ይልሃል? ይገባሃል። ለምን ሲል ታርደሃልና። ከዛስ በደምህ እሱ ጋር ቆዩልኝ። ምን ብሏል? ታርዷል። ምን ብሏል? ደም አፍስሷል። ታርደሃልና በምንህ? በደምህ። አሁን እንድትሰሙ ፈልጋለሁ። ለመታረድ የግድ ደግሞ በኩር መግባት ነበረበት። ስለዚህ ስጋ ሆኖ የመጣው ምን ለመሆን ነው? ለመታረድ ነው። ደም ለማፍሰስ ስጋና ደም መካፈል አለበት። ስለዚህ ከወንድሞቹ አንዱን ሊመስል ተገባው። ስጋና ደምን አለ ይላል ተካፈለ። ስለዚህ ስጋና ደም ተካፈለና ምን ሆነ? ታረደ። እንደ ታረደ በግ ቆሞ አይደል የሚለው? ታረደ። ከዛ ምን አደረገ? በደምህ ለእግዚአብሔር። አሁን ተመልከቱ፣ በደምህ ምን ማለት ነው? ሲታረድ ዋጋ ነው የከፈለው። ምኑን? ደሙን። አሁን ደም ስንል ይሄ ቀይ ነገር ወይም የሚፈሰው ቀዩን ሳይሆን ህይወቱን ነው አይደል እንዴ? ስለዚህ ምንድነው ያለው? ታርደሃል፣ በምንህ? በደምህ። ዋጋ ከፍለሃል ማለት ነው አይደል እንዴ? ዋጋ የተከፈለው ለምንድን ነው? የተከፈለለት ማን ነው? ታርደሃል፣ ከዛስ? በደምህ ይልና እኛን እንተርጉመው። እኛን እንዴት ነው የተረጎመው? አንብቡት። እኛን ይወላችሁ። ታርደሃል፣ በደምህም ለእግዚአብሔር ከምን? ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ ሰዎችን ሁሉ ዋጅተህ የሚለው ቃል የለም? ተቤዥተህ ቤዛ ሆነሃቸው ማለት ነው። ቤዛ ሆነህ ምን ለማ? ለእግዚአብሔር አይደለ? ለሰዎች ቤዛ ሆነህ ዋጋ ከፈልክና ነገድን፣ ቋንቋን፣ ህዝብን፣ ወገኖችን ሁሉ ምን አደረካቸው? ለእግዚአብሔር ምን አደረክ? መንግስትና ካህናት ይሆኑ ዘንድ አደረካቸው። ቆያዙልኝ። ስለዚህ ዋጋ የከፈለው ለማን ነው? ለነገድ፣ ለቋንቋ፣ ለወገን፣ ለህዝብ፣ ለሰዎች ሁሉ አይደለ እንዴ? ዋጅተህ ሲል ምን እያለ ነው? ከከፈልክ በኋላ ምን አረካቸው? አወጣሃቸው ማለት ነው። ተግባባን? ስለዚህ ከከፈልክ በኋላ አወጣሃቸውና ለማ? ለእግዚአብሔር። ክብር ለእግዚአብሔር ይሁን። ለእግዚአብሔር ምን እንዲሆኑ? ካህናትና መንግስት። ምን ማለት መሰላችሁ? ለእግዚአብሔር ካህናት ስለሆንን እግዚአብሔር እናመልከዋለን፣ ለእግዚአብሔር ክብር እናስገባለን፣ እጣን እናጥናለን፣ መስዋዕት እናቀርባለን። ለምድርስ መንግስት ገዢ፣ ለእግዚአብሔር ካህናት፣ ለምድር ደግሞ መንግስት አደረካቸው አይደለም የሚለው። ስለዚህ በኩሩ የታረደው ለምንድን ነው ስትሉኝ፣ እኔና እናንተን ለማ ካህን ሊያደርገን? ለእግዚአብሔር። ለምድርስ ገዢ ሊያደርገን። ክብር ለእግዚአብሔር ይሁን። አሜን። ለዚህ ነው መጽሐፍ ቅዱስ እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት ምን እንድትሉ እንድትነግሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ህዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ መንግስት ናችሁ እኮ ነው ያለን ጴጥሮስ። አግኝታችሁኛል? ስለዚህ ምንድን ነው? ለእግዚአብሔር ምንድን ነን? ካህናት ነን። ለምድርስ መንግስት ነን። ስለዚህ ይኸውላችሁ ክህነታችን ለሰማይ ነው፣ ገዥነታችን ለምድር ነው። አሜን። ይሄኛው ዘመን ምንድን ነው ታዲያ የምናደርገው ካላችሁኝ፣ የገዥነት ትሬኒንግ እየወሰድን። አሜን። እኛ ቤት አንድ ድመት ነበረች እና በጣም ኢንትረስቲንግ ድመት ናት ለእኔ ማለት ነው ለእኔ። እና ድመቷ አይጥ ስትይዝ ተከታትሎ ማየት እወዳለሁ እና ሁል ጊዜ አያያዟን ምናምን ነገር እመለከታለሁ። እና አንድ ጊዜ ድመቷ ልጆች ወልዳ ልጆቹ ማደግ ሲጀምሩ አንድ ቀን አይቼ የማላውቀው ነገር አደረገች። ምን አደረገች መሰላችሁ? አንድ አይጥ ሄዳ አይጧን ያዘቻት። አይጧን ያዘቻትና አይጧ እንዳትሮጥ አድርጋ አግኝታችኛል በጥርሷም በእጇም በምኗም የሆነ ነገር አድርጋት ፓራላይዝ አድርጋታለች አይጧን። እና አይጧ እንዲህ ትላለች የሆነ እንዲህ ትልና መሮጥ አትችልም። አግኝታ ፓራላይዝ አድርገ ከዛ ሌላ ቀን ጉብ ብላ ነው የምትበላው። ያን ቀን ፓራላይዝ ያደረገቻትን አይጥ በጥርሷ እንዲህ አንጠልጥላ አድርጋ ልጆቿ መሀል አመጣችና ቁጭ አደረገቻት።
ከዛ በኋላ ልጆቿ ምንም መጀመሪያ ሪአክት አላደረጉም ማረሰው ሪአክት አላደረጉም አይትና ምንም አይጥ ምናምን ነገር ነው እነሱ በውተት ነው ያሉት አሁን እኮ ልታሻግራቸው ነው ከውተት አይጥ ገሎ ወደ መብላት ልታሻግራቸው ነው በኢየሱስ ስም አባቴ ያሸጋግረናል ከዛ በኋላ ልክ መሄድ ስትጀምር መንቀሳቀስ ስትጀምር ኢንስቲንክታቸው ይሄ የገዳይነት ኢንስቲንክት የለም መንቀሳቀስ ጀመረ እኔ ድሮ ወተት ወተት ይለ የነበረው አሁን የሆነ መሄድ እንዲስትል እነሱም ማድረግ ይጀምራል አግኝታችሁ የሆነ ነገር ከዛ አይጧ በዚህ በኩል ስትሄድ አንደኛው ደግሞ በዚህ በኩል መጀመሪያ እንደ ጨዋታ ነው ከዛ በኋላ ግን ውስጣቸው የገዳይነት ስፒሪቱ የለም ይሄን በላተኛው አይጥ ብላ ብላ የሚለው የድመት መንፈስ የለም እሱ መነሳሳት ሲጀምር እናት ቁጭ ብላ ታያለች ቁጭ ብላ ነው የምትመለከተው እና አይጧ ከመካከላቸው ሮጥ ስትል እናት በጇ ታረግና ምንም አታደርጋትም ልጆች መካከል እና ከዛ እናቴ ነበረችና እኔ አዲስ ግኝት አገኘው ብዬ ሳይንቲስት ይሆንኩ ነው መሰለኝ እየሮጥኩ ሄድኩኝና እናቴን ያት ያት አይጧን ምናምን አመስላት እንዴ ያለችኝ መብላት እንዲለምዱ ነው ገለው እንዲበሉ አይቴልዩ የኛ ወንድም በኩራችን መጣና የዲያብሎስን ስራ ሁሉ አፈረሰና ፓራላይዝ ካደረገው በኋላ ግን ፓራላይዝ ካደረገው በኋላ ከክልል አላስወጣው ምንኛው ማhall ቁጭ አደረገው ከዛ በኋላ ሊስን ምን ይሆነ እንደሆነ ስሙኝ ወተት ወተት የለመደ ጡት እየጠባ ወተት የሚወስድ ጴንጤ ሁሉ ቁጭ አለበት ምን አለ በዘመናት የቆየ ድሮ ባብ የነበረ አሁን ዘንዶ የሆነ ፓራላይዝ የተደረገ ሲያዩት የሚያስፈራ ምናምን ነገር አለ መካከላችን ስለዚህ እሱ በመገኘቱ የሆነ ነገር ሲሆን ውስጣችን ሲነካን የሆነ ተቧጫሪነት ይነሳብናል ከዛ እሱ እንትስ ሲል በሽታ ሲወረውርብን ውስጣችን ተዋጊነት ይነሳብናል እየሰማችሁኝ ነው በኔ ላይ የሚሰራ መሳሪያ ሁሉ የሚል የሆነ ነገር ይነሳብናል ከዛ ወደ ላይ አንዳንዴ ወተት የለመደ ሰው ሁሉ አስወግደው ሲል እኔ እንዴት ነው ማስወግደው ፓራላይዝ አድርጌዋለሁ አንተው ራስህ listen now ለሰማይ ካህነን ለምድር ገዢነን ስላችሁ እግዚአብሔር በመካከላችን ሰይጣን የሌለበት ዓለም ይሰጠናል አይደለም ይያልከ ያለው ሰይጣንን ፓራላይዝ አድርጎት እንዳይገለን አድርጎት እንዳያጠፋን አድርጎት እንዳያበላሸን አድርጎት ግን እኛው መካከል ቁጭ አድርጎታል ለምን ሲባል ውስጣችን ያለ የይሁዳ አንበሳ የተባለ የክርስቶስ መንፈስ ስላለ ያ ስፒሪት ተነስቶ በመንፈሳዊ ውጊያ እንድንበረታ በአቅም እንድንወጣ ወተት ከማለት ወተን ገለን ወደ መብላት አስለቅቀን ወደ መውሰድ የኔ ነው ብለን ወደ መቃማት ይገባኛል ወደሚል ህይወት እንድንገባ አካባቢያችንን አልጋ ባልጋ ያደርገው መሃላችን ቁጭ አድርጎታል እኔ ደግሞ በጣም ነው ደስ የሚለኝ ይቀመጥ በተቀመጠ ቁጥር መንፈሳዊ ጥፍሬ እንዲወጣ ያደርጋል በተቀመጠ ቁጥር አጥንታ ጥርሴ እንዲስተካከል ያደርጋል በላተኛ ያደርገኛል እውግ ያለምዳለው እኛ የተጠራ ነው በእግዚአብሔር መንግስት ውስጥ የገባ ነው ለሰማይ ካህን ለምድር ገዢ እንድንሆን ይሄን የሚልበት ምክንያት አለኝ ከዛ እንደዚህ ያለ እነርሱም በመድር ላይ ይነግሳሉ ምን ማለት እንደሆነ ታውቃላችሁ ሙሉ ንግስናችን ንጉሳችን ሲመጣ ይሆናል እስከዛ ጊዜ ድረስ ግን ዘራችን ይሰራል አሜን ስለዚህ ምንድነው ይያልኩ ያለሁት እስከዛ ጊዜ ድረስ እየተገፋ ሁሉ ኖር እስከዛ ጊዜ ድረስ በቃ በመጣ ነገር ሁሉ እየታመምኩኝ በሽታም ሲመጣ ምን ይደረጋል ይያልኩኝ ምንም ሲመጣ ኖ ኖ ኖ ኖ መንፈሳዊ ነገራችን መነቃቃት አለበት አሜን ከየት ነው የሚጀምረው ሲባል እዚህ ጋር ምድር የኔ ናት በኩሩ ሰጥቶኛል ለሰማይ ካህን ነኝ ለምድር ገዢ ነኝ አሜን ክብር ለኢየሱስ ይሁን እንዴት እንደሰጠን የሚቀጥለው ሳምንት አሳያቸዋለሁ ምክንያቱም በጣም ኦቶሪቲያችንን እንዴት ነው የምንጠቀመው የሚለው ማወቅ ስላለብን ብንጮ ላይሰራ ይችላል ከመጮህ ይልቅ እውቀት ይቀበልጣል አሁን ግን አንድ ነገር ላሳያችሁ መስጊያ ይሄ ነው ትዝ ይላችኋል በኤልሳ ዘመን በኤልሳ ዘመን
መጽሐፍ ቅዱስ ሲናገር ኤልሳ ከኤልያስ ጋር ሄዶ የኤልያስን መጎናጸፊያ ተቀብሎ ሲመጣ የኢያሪኮ ሰዎች አገኙት ይላል። የኢያሪኮም ሰዎች ሲያገኙት ይውላችሁ መጎናጸፊያውን ተቀብሎ ከመምጣቱ በፊት እኮ ሲሄድ ነበር አልፏል በየት በኩል በኢያሪኮ በኢያሪኮ ሲያልፍ እኮ የነቢያት ልጆች አግኝተውት ያሉት ምን እንደሆነ ታውቃላችሁ? ዛሬ ጌታን ከላይ ይወስዳል ነው ያሉት። አሁን ሲመለስ ግን የከተማው ነዋሪዎች ናቸው የወጡት። የከተማዎቹ ነዋሪዎች መጡና ጌታ ሆይ ነው ያሉት አይደል? ታስተውሳላችሁ? ጌታ ሆይ እቺ ምድር ምንድናት? መልካም ናት። እንደምትመለከተው መሬቷ ጥሩ ነው፣ ውሃዋ ግን ክፉ ነው አይደል ያለው? ትጨነግፋለች አሉት ይላል አይደል እንዴ? አስቡ። ከዚህ በፊት እኮ ነቢያቶች ምንድነው ያሉት? ጌታን ሊወስድብ ነው ያሉት አይደል እንዴ? አሁን በጣም የሚገርመው ምን እንደሆነ ላሳያችሁ። ኤልሳ ከኤልያስ ጋር እኮ ቅባቱን ተቀብሎ ሲመለስ እነዛው ነቢያቶች እኮ አሉ። እየሰማችሁ? እነዛው ነቢያቶች ይያሉ፣ እነዛው ነቢያቶች እንደተቀመጡ፣ የህዝቡ ግን የነውን የከተማዋ ነዋሪዎች ማጋነ የመጡት ኤልሳ ጋር። ለምን ሲባል ኤልሳ ላይ አንድ የሆነ ያዩት ነገር አለ፣ የከተማዋን ነገር ማስተካከል የሚችል የከረሙ ነቢያቶች ማስተካከል ያልቻሉት አይደለ የሆነ ነገር አለ። ግን በጣም የደነቀኝ እሱ አይደለም። ኤልያስም በዛ በኩል ሲያልፍ ሊጠይቁት ይችሉ ነበር፣ ምንድነው የከተማይቱን ነገር እንዲፈወስ ያደረገው? ኤልሳ መጽሐፍ ሲናገር ውሃው የቱ ጋር ነው ያለው አለ። የውሃው ምንጭ ጋር ወሰዱት፣ ከዛ ምን ጨመረበት ነው የሚለው። ጨው ጨመረበት፣ ከዛ ምድሪቱ ውሃው ምን ብሏል አለ፣ ተፈውሷል። እስከ ዛሬ ድረስ ምን ሆነ ይላል? ተፈወሰ ይላል። አሁን ተመልከቱ፣ የሚፈውሰው ቅባት ጠፍቶ ነው ወይ እስከ ዛሬ ያልተፈወሰው? ኤልያስ አልነበረም ወይ? የነቢያት ልጆች አልነበሩም ወይ? የሚፈውስ ቅባት ጠፍቶ አይደለም፣ ነዋሪዎቹ ከችግራቸው ጋር አብሮ መኖር ስለለመዱ ነው። የሚፈውስ ቅባት ጠፍቶ አይደለም። ኤልያስም ጋር ሄደው ሊያስፈውሱ ይችሉ ነበር ወይ? ነቢያቶቹን ጾም ጸሎት ያዙ ብለው እንዲፈወስ። ህዝቡ ግን ለመጀመሪያ ጊዜ የበራለት ከችግሩ ጋር ሲኖር ከርሞ ልክ ኤልሳ ተቀብቶ ሲመጣ እንደዚህ አለ። በቃ በራለትና እቺ ምድርማ ይሄ ሰውዬ ሲያልፍ ዝም ብሎ አይለፍ፣ ለዘመናት የቆየውን ችግር እናጋፍጠዋለሁ። አሁን በደንብ ስሙኝ። የኛ ችግር የቅባት ችግር አይደለም። የኛ ችግር ያልተሰራ ስራ ስላለ አይደለም። የቤተ ክርስቲያን ችግር የኢየሱስ ክርስቶስ ስራ በቂ ስላልሆነ አይደለም። ከችግራችን ጋር መኖር ስለለመደብን ነው። ዛሬ አንድ ሰው መነሳት አለበት። እንደ ኖርማል አልቀጥልም የሚል በእኔ ቤት ላይ በዘሮቼ ላይ ሲከርም የነበረ ነገር እንዳይቀጥል ክልል ቀይሬያለሁ የሚል የሚናገር መኖር አለበት። በሎጂክ ማሸነፍ የማትችሏቸውን ነገሮች አሁንም እንደገና ለሚቀጥለው ዓመት አታስተላልፏቸው። ወደ ነገስታት ንጉስ፣ ወደ ተቀባው፣ ወደ ክርስቶስ አምጡና እኔ ባንተ ነኝ፣ ስለዚህ መፍረስ አለበት። አሜን። ስለዚህ ይሄንን ሁሉ ትምህርት ተምረን ምን እንሁን ሲባል ገዢ ከሆነን ገዢነታችን መገለጥ አለበት። እንዴት ይሁን ሲባል በአምላካችን በእግዚአብሔር ፊት እንጸልያለን፣ እንቃወማለን፣ እንዋጋዋለን። በእኛ ያለ በዓለም ካለው ይበልጣል። የትኛውም ዘርን ተከትሎ የመጣ የሚያስቸግር የሚባል አለመሳካት በኢየሱስ ስኬት ተሸንፏል። አሁን የእናንተ ዘር ተቀይሯል። ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ ምን ብላቸዋል? ተዋጅታችኋል። ስለዚህ ከወይዘሮ ከሌና ከአቶ ከሌ በኩል ካለ ነገር ሁሉ ተዋጅቻለሁ። አሜን። ክብር ለእግዚአብሔር ይሁን። በአዳም ክልል ያለውን ነገር ሁሉ በክርስቶስ ኢየሱስ ደም ተሰርዞ ወደ አዲስ ክልል ገብታችኋል። አሁን ምንድን የሚያስፈልገው ሲባል ገዢነታችሁን ማወጅ አለባችሁ። ኢየሱስ ጌታ ነው። እኔ በክርስቶስ ነኝ። በዓለም ያለውን ሁሉ የሚያሸንፍ ቅባት አለ። ክብር ለእግዚአብሔር ይሁን። ኢቭን ኢየሱስ ራሱ ቢመጣ ምን እንደሚላችሁ ታውቃላችሁ? በእጄ ያዝከው በትር ምንድን ነው? ሃሌሉያ። ቢመጣ ምን ትጮህብኛለህ? በእጄ ያዝከው በትር ምንድን ነው? ስልጣን አለ። የልጅነት ስልጣን አለ። በእውነት እላችሁ ብድር አለብን ባሪያ ልንሆን ነው ብላ ብትመጣ ኤልሳ ያላት ቤትሽ ምን አለ? ዩ ሃቭ ሳምቲንግ አላችሁ፣ ተጠቀሙበት። ክርስቶስ የተባለ የክብር ተስፋ ውስጣችሁ አለ። በስልጣን የምትጸልዩበት የልጅነት ጉልበት አለ። መንፈስ ቅዱስ አላችሁ፣ ጸጋ አላችሁ፣ የእግዚአብሔር ቃል አላችሁ። በሁለት ወገን የተሳለ ስለታም ሰይፍ ካፋችሁ መውጣት ይችላል። ዌን ዩ ዱ ዛት የመንግስትነት ነገራችሁ ይመለሳል።